ጠቢብ ሰዎች መፍለቂያ የሆነችው ሶዶ ለሚያድር ማረፊያ ለሚያልፍ ደግሞ ምቹ ማለፊያ ያላት የሰባት በር ባለቤት የእናት አንጀት ናት። ስለ ጥንታዊቷ ከተማ አሁንም ጥቂት ለማለት ከሌሎች ከሚለያት ጉዳይ መካከል ተበልቶ የማይሰለቸው ጥሬ ስጋዋ ልዩ ጣዕም ያለው ዳታ ወተት ቅቤና ማር የከነዓን እህት ከተማ ሊያሰኛት የሚችል ነው። ሚሊዮኖች ተዋደው ለሚኖሩባት ሶዶ ከተማ ከአሮጌ እስከ ኦቶና ከዋዱ እስከ ጎላ ከቆንቶ እስከ ግሼ ከመርካቶ እስከ ሽሮ ሜዳና ሌሎችም ድረስ ለኑሮ ወሳኝ ከሆኑ መሰረታዊ ፍላጎቶች መካከል የንጹህ መጠጥ ውሃ ልዩ ትርጉምና የራሱ ታሪክ ያለው ጉዳይ ነው። እርካታን የሚያዘንብ ንጹህ አየር የተላበሰች ሶዶ ከተማ በርካታ ኢኮኖሚያዊና ማህበራዊ እንቅስቃሴዎች የሚረባረቡባቸው የሰባት መግቢያና መውጫ በሮች ወይንም ዋና ዋና መንገዶች ባለቤትም ናት። ወላይታ ሶዶን ከሌሎች አጎራባች ከተሞች ያስተሳስሯትና የደም ስሮቿ የሆኗት ዋና ዋና መግቢያና መውጫ መንገዶቿም ከሶዶ ሻሽመኔ አዲስ አበባ፣ ከሶዶ አርባ ምንጭ ጂንካ፣ ከሶዶ ጎፋ ሳውላ፣ ከሶዶ ታርጫ ጂማ፣ ከሶዶ ቢጣና ሞሮቾ ሐዋሳ፣ ከሶዶ ሆሳና አዲስ አበባና ከሶዶ ጉልጉላ ዲላ ናቸው። ዛሬ ከተማዋ ባለሰባት በር የንግድና ኢንቨስትመንት ከተማ ወላይታ ሶዶ የሚል ልዩ መጠሪያ አግኝታ በብዙዎች ዘንድ በሰፊው ትታወቃለች።